ሰላም ሰላም ውድና የተከበራችሁ የቤቢ ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ሮያል ቤት እኔ ለማታቁኝ ያው ምስራቅ ልኖር ለልጆቼ ነኝ የቤቢ እናት ነኝ ማለት ነው ቤቱ ቻናሉ የቤቢ ቢሆንም እኔ አንዳንዴ አግዘዋለሁ ማለት ነው ዘንድሮ የመጨረሻ 2 ክፍል ፈተና ስለ ስለሆነ ጫና እንዳይበዛበት ያው ነው ማንድ አንድ ያግዘዋለው ሲመቸው ደግሞ የቤተ ክርስቲያኖችን ክብሮ በአል ምናምን ሲኖር ይቀርጻል ማለት ነው ይፖስታል ማለት ነው እና ዛሬ ጀላችሁ የመጣሁትኝ ላሽ ምንድን ነው ላሽ ጸጉራችንን የሚመልጠው ነገር ምንድን ነው እኔ ልጄን የመጨረሻ ልጅን እንደዚህ ትግስትን ቲጂን ማለት ነው እንደ መምለጥ ነገር አርጓት በወርቅ እያሽንላት ነው በህክምናው ዙሪያ ደግሞ ምንድን ነው ያለው የሚለውን ለልጄ ስሞክር እስኪ ቆይ ለእናንተ የሚጠቅማችሁ ይሆን ላንበብላችሁ ብዬ መጣው ማለት ነው ንባቡንም ባላስተካክለው የቻልኩትን ያህል ሞክራለሁ አንድ ሰው እንኳን ቢጠቅም አንድ ሰው እንኳን ቢያግዝ ማለት ነው ስራዬን ትቾ ነበረ ግን ዛሬ በቃ በጣም ደስተኛ ነ መጀመሪ ማለት ነው በጣም ቅሬታ እና በጣም ይበታችነት ተሰምቶ ነበር ማቋረጤ ማለት ነው እስኪ ወደ ርእሴ ስገባ ቆይ ግን ላሽ ምንድን ነው ነው እንግዲህ ምንድን ነው የሚለውን ነው አንድ ልጅ ጠርታችሁ አቤ ላሽ ማለት ምን ማለት ነው ብላችሁ ብታይቁት ላሽ ማለትማ በቃ ተው ወይንም መፋታት ነው ብሎ ሊመልስልን ይችላል እናት አባቶቻችን ደግሞ ቢጠየቁ ደሞ ላሽ ማለት ሌሊት በተኛንበት ማታ የራስ ጸጉራችንን የምትበላ እና መላጣ የምታደርግ ነፍሳት ነች ሊሉን ይችላሉ የዘመኑ ልጅ ይሄንን ቢሰማ ምን ይላል ኋት ረ ላሽ አይነፋም ሊለን ይችላል እንግዲህ ጽሁፉ ላይ ያገኘው ተኛል ማለት ነው ወደ ቁም ነገሩን ስንመጣ ደግሞ ማለት ነው በህክምናው ላይ ላሽ ማለት ምን ማለት ነው ለሚለው ላሽ በእንግሊዘኛው አፒስ ኤልፔስ ይባላል እንግሊዘኛ በጣም ይቅርታል ላሽ ካልኩላችሁ ይበቃችኋል ማለት ነው ላሽ ማለት በአራደኛ ቋንቋ ሂድ ማለትም ነው ደግሞ ብዙ ትርጉም አለው በጣም ይገርማል ይህም ህጻናትን ጨምሮ በሁሉም የእድሜ ክልል የሚገኙ ሰዎች ላይ ሊከሰት የሚችል የፀጉር መመለጥ በሽታ ነው ይህ በሽታ በየትኛውም የሰውነት ክፍሎች የሚገኝ ጸጉር ሊያጠቃ የሚችል ብዙን ጊዜ ግን የራስ ቅላችንን ጸጉር ያጠቃል በበሽታው መንስሄ ምንድን ነው የበሽታው መንስሄ ምንድን ነው ህጻናት ላይ የሚታየው የራስ ጸጉር መመለጥ ምክንያቱ የፈንገስ ኢንፌክሽን ወይም ቆረቆር ሲሆን ይሄ ከታከመ ሙሉ ለሙሉ ይጠፋል ህፃናቱ ላይ በአደጋ ወይም በእሳት ቃጠሎ የተወሰነ ቦታ መላጣ ሆኖ ሊቀር ይችላል አዋቂዎች ላይ ደግሞ ዋናው መንስሄ በተፈጥሮ የተለያዩ በሽታዎችን የሚከላከል የመከላከል የሰውነት በሽታ መከላከያ ስርዓት አሚኖ ሲስተም ሌሎች ገሰውነት ጸጉር በሚያጠቁበት ጊዜ ላሽ ይከሰታል ላሽ እንደ ስኳር በሽታ ለምጥ እንቅርት ጋር መጠነኛ ተያያዥ አላቸው ለምጥ እንቅርት ጋር መጠነኛ ተያያዥነት አላቸው ከምግብ በቫይታሚን እጥረት ጋራ ምንም አያገናኘውም ዘር በዘር ሊሄድ ይችላል እስከ ሃያ የሚደርሱ ሰዎች ተመሳሳይ ችግር በቤተሰብ በዘር ሊታይም ሊከሰትም ይችላል የላሽ በሽታ አይነቶች በሽታው በተለያዩ ክብደት ደረጃ ይከሰታል ከአነስተኛ የራስ ቅል ጸጉር መመለጥ እስከ ሙሉ የራስ ቅል ጸጉር መመለጥ ከዚያም በከፋ መልኩ በሁሉም የሰውነት ክፍሎች የሚገኙ ጸጉር መመለጥ በአብዛኛውን ጊዜ ጥቂት ወራት አንዳንዴም በአመታት ጊዜ ውስጥ ጸጉር እንደገና ሊበቅል ይችላል ነገር ግን ዳግም የመብቀል እድል በተከሰተው መመለጥ መጠን ይወስናል መጠኑ አነስተኛ የሆነላሽ በአንድ አመት ውስጥ ሙሉ ለሙሉ የመብቀል እድል ከፍተኛ ሊሆን ሲሆን ከግማሽ በላይ የሚሆን የጸጉር መመለጥ መልሶ የመብቀል እድሉ አናሳ ነው ዳግም የሚበቅል የጸጉር ጸጉር ነጭ ሊሆን ይችላል ላሽ በህክምና ይድናል ላሽ ሙሉ በሙሉ ፈውስ ያለውም መጠነኛ ላሽ ከ ካለባቸው አምስት ሰዎች ውስጥ አራቱ በአንድ አመት ጊዜ ውስጥ ያለምንም ህክምና ጸጉራቸው ሙሉ ለሙሉ ሊበቅል ይችላል ነገር ግን ከመነሻው ሰፋ ያለ የጸጉር መመለጥ ያጋጠማቸው ሰዎች ደግሞ የመብቀል እድሉ ያለ እድሉ ሰፊ አይደለም በጣም ከባድ ነው ይሄ እንደዚህ አይነት ነገር ይሄ የላሽ ነገር ማለት ነው እኔ አሁን መፍትሄ ካለው ብዬ ነበረ ለልጅ እያየሁትኝ ሳነበው ማለት ነው መፍትሄው ትንሽ ናት የእሷ መሀል ላይ እንደዚህ አይነት ትንሽ እንደመመለጥ ብላለች እኛ በነገራችን ላይ በእንትን ማለት ነው በወርቅ ሹት ይባላል የሙዝ ትሪትመንት ደግሞ በጣም ቆንጆ ነው ያሳድገዋል የተመለጠውን የተጎዳውን ቦታ ያሳድገዋል ይባላል ነክ ነገር የለባትም በነገራችን ላይ እንድሁኑ ፀጉሯ ከአንድ ቦታ ብቻ የተነሳችው በምን ምክንያት እንደተነሳች ስለማናቅ ማለት ነው ተምልጥን ነው ያለችው እና አንዳንዴ ብዙውን ጊዜ እንደዚህ አይነት ነገሮች ሲገጥመን አንዱና አንዱ የተለያዩ በተፈጥሮዊ መንገድ ማለት ነው ትሪትመንቶችን ማድረግ ውህዶችን መጠቀም እንደ ሙዝ ቂቢ መቀባት እርጎ እኒህ እኒህ ነገሮችን ብንጠቀማቸው ማለት ነው ቀረፋ ቅርንፉ የደም ዝውውራችን እንዲስተካከል እንደ ፈንገስ ነገር ያሉትን ነገሮች እንደ ናም ያሉን ነገሮችን ስለሚያጠፉ ብዙን ጊዜ ምንኛውንም ትሪትመንት ደግሞ ስንጠቀም ማለት ነው ሎሚ ጨመቅ አርገን ብናደርግበት ለሁሉም ማንኛውም ውህድ ላይ ሎሚ በጣም ጠቀሜታ አለው ማለት ነው እና አንደኛ የፀጉራችን ከለር ብራውን እንዲሆን ያደርግልናል ደግሞ በብዛት በብዛት ከምንም በላይ ከምንም በላይ ውሃ መጠጣት ለፀጉራችን ጤንነትም ለሰውነታችን እንዳይደርቅ ሰውነታችን እንዳይደርቅ ቆዳችን እንዳይደርቅ ይጠቅመናል የውሃ ውሃ በጣም ለብዙ ነገር ነው ለኩላሊታችን በጣም ውሃ ኔንጃ ኩላሊቱን የሚወድ ውሃውን መጠጣት አለበት ብዬ አስባለሁ እኔም ራሴ ውሃ ማልጠጣ አንደኛዋ ውሃ ማልጠጣ ግን በተቻላችሁ መጠን ደግሞ ውሃ መጠጣት የምትወዱ ልጆች መጠጣት አለባችሁ ውሃ ደግሞ አልጠጣም እኔ አልወድም እኔ አንደኛዋ ነኝ ስል እኔ ራሴ በጣም ምንድን ነው እንዲህ ማለት መጠጣት እንዳለብኝ ግድ ራሴ ማሳመን አለብኝ ማለት ነው ውድና የተከበራቸው ቤተሰቦች እንግዲህ ይቺ ቪዲዮ ትጠቅማችኋለች ብዬ አስባለሁ ያው ከምን ምክንያት መጣ ከምንድን ነው እንዴት ነው የሚለውን ካወቅን ራሱ ህክምናውን ደግሞ ህክምና እንዳለው መዳንም እንደሚችል ማወቃችን ራሱ ለእኛ ብዙ ተስፋ ነው ምን ያህል ጉዳት እንደሚያደርስ ምን ምን ያህል እንደሚል ብዙ የመመለጥ እድል እንዳለው ማለት ነው ይጠቅማችኋል ብዬ አስባለሁ በሌላ ቪዲዮ ደግሞ መለስ ብዬ እስከምመጣ ድረስ ውድና የተከበራችሁ ቤተሰቦቼ የቤቢ ቤተሰቦች ቤተሰቦቼ የቤቢ ቤተሰቦች ያው ላይክም ሼርም እያደረጋችሁ ስለምታገዙን ከልብ እናመሰግናለን ኢትዮጵያ ለዘላለም ትኑር እያልኩኝ ደና ሁኑ